በመድረኩ በክልሉ ስር ካሉ ዞኖችና ጤና ተቋማት በጤናው ዘርፍ የሚሰሩ አመራሮችና ባለሙያዎች የተሳተፉ ሲሆን እንደ ክልል በክረምት በጎ ፈቃድ አገልግሎት እየተሰሩ ያሉ ስራዎች ተገምግመው በቀጣይ ሊተኮሩ የሚገቡ 14 ዘርፎች ተለይተው በይፋ ስራው ወደ ተግባር እንዲገባ ተደርጓል። የደቡብ ኢትዮጵያ ክልል ጤና ቢሮ የፕሮግራሞች ዘርፍ ምክትል ቢሮ ኃላፊ አቶ መና መኩሪያ ስራውን በተመለከተ አብራርተዋል። 7000 ያክል የበጎ ፈቃድ ደም ልገሳ ለማድረግ በየዞኖቹ ተሸንሽኖ የተሰጠበት ሁኔታ አለ። ከዛ ውጪ የተላላፊና ተላላፊ ያልሆኑ በሽታዎች ለምሳሌ የወባን በ50% ለመቀነስ የታቀደ እቅድ አገራዊ እንደዚሁ ክልላዊ እየተገመገመ እየተመራ ያለበት ሁኔታ አለ። ኤችአይቪን በዛ ልክ ነው። እንደዚሁም ደግሞ ስኳርና የደም ግፊት የካንሰር የማይጸን ካንሰርና ሌሎች ተግባራት በዚህ ስራ ይሰራል። እንደ ሀገር የተያዘውን ራዕይ ለማሳካት ቢሮው ትኩረት ሰጥቶ እየሰራ ስለመሆኑም አቶ መና ገልጸዋል። ዋናው ሰው በጎ ስራ ተሰርቶ ሲገኝ የራሱ የሆነ የአእምሮ እርካታ ያገኛል። አሁን ካለው ሁኔታ አንጻር እየተሰሩ ያሉ ስራዎች ጥሩ ነገሮች አሉ፣ ግን ከዚህ በላይ በደንብ መጠናከር አለበት የሚለውን ታሳቢ አድርገን መድረክ ፈጥረናል። መድረኩን ማዘጋጀት ያስፈለገበትን አላማ ያብራሩት የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል የቢሮ ኃላፊ አቶ ናፍቆት ብርሃኑ ናቸው። በዋናነት ይህንን መድረክ ማድረግ ያስፈለገው በርካታ ዜጎቻችን ይህንን አገልግሎት በአቅራቢያቸው በቀላሉ አያገኙትም። ተቋሙ እንኳን ቢኖር ለምሳሌ አይን ከጆሮ ጋር የሚገናኝ ከቀዶ ሕክምና ከመፈለግ ጋር የሚገናኙ ነገሮች አመቱ ሙሉ ላይ ሰሩ ይችላሉ። እዛ አካባቢ ሙያተኛውም ላይኖር ስለሚችል በክረምት ግን ሁሉም ሰው ስለሚሰበሰብ ወደ አንድ አካባቢ በተለይ ጉልበት የምንፈልገው አደጋ ሲደርስ ለሰዎቻችን ጉዳቱን ለመቀነስ ደም ያስፈልግና ከዚህ አንጻርም ሰፊ ማህበረሰብ ነቅንቀን የደም አቅርቦታችንን ከፍ ለማድረግ ታሳቢ ያደረገ መድረክ ነው። የመድረኩ ተሳታፊዎችም ወደ መጡበት አካባቢ ሲመለሱ ለማህበረሰቡ ለውጥ ስራውን በቁርጠኝነት እንደሚሰሩ አስተያየታቸውን ሰጥተዋል። ሰውን መርዳት በጣም ሳትስፋይ ትሆናለ፣ ያው ትደሰታለ። ደም ሰጥተ የሰውን ህይወት ታድናለ ማለት ነው። ስለዚህ እንደኛ ዞን እኛም የራሳችን ዞን አካባቢ ገብተን ደም ሰጥተን ምሳሌ ሆነን ሌሎችንም ከኛ ጋር ያሉ አመራሮች ሰጥቶ ህብረተሰቡም በዚው ቶን እየሰጠ የደም ዩኒቱን ከፍ የሚናደርግበትን ለመስራት አስበናል ማለት ነው። ይህ መድረክም እንደ ሀገር ያስቀመጠው የተቀመጠ ግብ አለ። በተለይ በክረምት ወቅት ተላላፊ ያልሆኑ በሽታዎች እንዲሁም ተላላፊ በሽታዎች የመለየት ስራዎችን በእናቶችም በህፃናትም በአዋቂዎችም በሁሉም ደረጃ እንዲሰራ ሁላችንም የቤት ስራ ወስደናል። የተቀመጠልን ግብ አለ። ያን ግብ ለማሳካት ትልቅ ግብአት የሚሆን ትልቅ መነቃቃት የሚሆን መድረክ ነው። ይሄንም እንደምናሳካ ባለሙሉ ተስፋ ነኝ። መርሃ ግብሩ በመድረኩ ተሳታፊዎች ደም ልገሳና ችግኝ ተከላ በይፋ ተጀምሯል።